ሰላም እግዚአብሔር ቤተሰቦች ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርብናል ማኅበረ ቅዱሳን ከኃይላለ ጥበብ ወምዕራፈ ቅዱሳን ተከዚያ ቡነ ሐዋርያ ክርስቶስ አንድነት ገዳም ጋር ስምምነት ተፈራረመ በማህበረ ቅዱሳን የአዲስ አበባ ማዕከል በቡስካ ደብረ ጽዮን ቅድስት ድንግል ማርያም ወአቡነ ሙሴ ጸሊም በኦሞ ብሔረ ብጽዋን አቡነ ዜና ማርቆስ እና አባ ጊዮርጊ ስጫ አንድነት ገዳም የተዘጋጀውን የቡስካ የማር ምርት ለማከፋፈል የስምምነት ሰነድ ተፈራርመዋል በዕለቱ የደቡብ ኦሞና አሪዞኖች ሀገረ ስብከት ሊቀ ጳጳስ ብጹ አቡነ ፊልጶስ ለቤተ ክርስቲያንና ለሀገር መሰረት የሆኑት ገዳማት ሁለንተናዊ ተሳትፎ እንዲኖራቸው እየተደረገ መሆኑን አንስተው ይህንን ስምምነትም ገዳማውያን የትጋት ምሳሌ የመሆናቸው ማሳያ ነው ሲሉ ገልጸዋል ማህበረ ቅዱሳንም ገዳማትን ለማጠናከር ዘርፈ ብዙ ስራዎችን እየሰራ ነው ያሉት ብፁነታቸው አሁንም ለሁሉም የሚጠቅም ስምምነት መፈራረሙን አመስግነው ሌሎች ገዳማትም ይህንን ተሞክሮ ወስደው ቤተ ሀገርን የሚጠቅም ስራ መስራት አለባቸው ሲሉም አሳስበዋል ብፁነታቸው አክለውም ገዳማት ከማር ምርት ባለፈ በሌሎች ዘርፎች ላይም በመተጋገዝ የመስራት ልምዳችን መዳበር አለበት ሲሉ አሳስበዋል ለሙጫ በረት ቅዱስ ሚካኤል የአብነት ትምህርት ቤት ድጋፍ ተደረገ በሰሜን ወሎ ሀገረ ስብከት ለአስታወረዳ ቤተ ክህነት እርፍ ቀበሌ ሙጫ በረት ቅዱስ ሚካኤል ቤተ ክርስቲያን እያስተማሩ ለሚገኙት ለአይነ ስውራ የጉባኤ ቤት መምህርትና ለተማሪዎቻቸው የገንዘብ ተመኑ 7800 ብር የሚደርስ የአልባሳት ድጋፍ ተደርጓል ከ205 ዓ ም ጀምሮ በርካታ የአብነት ተማሪዎችን በማስተማር ላይ የሚገኙት መምህርት ያየሽ ካሳ ተስፋው አካል ጉዳትና ሴትነት ሳይበግራቸው በትጋት እያስተማሩ የሚገኙ ሲሆን ን ይህንን ትጋታቸውን እየተመለከቱት ስምረት አማኑኤል የተባሉ በጎ አድራጊ ለእርሳቸውና ለተማሪዎቻቸው የአልባሳት ድጋፍ እንዳደረጉላቸው ነው የተገለጸው ድጋፉን አስመልክቶ መምህርቷ በሰጡት አስተያየት እግዚአብሔር የሰጠኝን መክሊት ተጠቅሜ ከማስተማሩ ወደ ኋላ ለልም ያሉ ሲሆን ጉባኤ ቤቱ ያለበትን ችግር ተረድተው በጎ አድራጊዎች ላደረጉላቸው ድጋፍም በእኔና በተማሪዎች ስም አመሰግናለሁ ብለዋል በማኅበረ ቅዱሳን የላስታ ወረዳ ማዕከል ሙያ ገዳማትና አብነት ትምህርት ቤቶች አገልግሎት ክፍለ ኃላፊ የሆኑት አቶ ብርሃኑ ሀብታሙ ድጋፉን አስመልክቶ በሰጡት አስተያየት አብነት ትምህርት ቤቶች ላይ ትኩረት አድርጎ መስራት እንደሚገባም አሳስበዋል ምህርቷን ጨምሮ ለ45 ተማሪዎች እየተደረገ ሲሆን በገንዘብ ሲተመን 78200 ብር መሆኑን በማኅበረ ቅዱሳን የወልዲያ ማዕከል ሚዲያ ክፍል ያደርሰም መረጃ ያመላክታል በቅድስ ስላሴ ዩኒቨርሲቲ ጥናታዊ ጽሁፍ ተካሄደ በዩኒቨርሲቲው ፕሬዝዳንትና የደቡብ ኦሞና አሪዞኖች አገረ ስብከት ሊቀ ጳጳስ በብፁ አቡነ ፊሊጶስ አሳሳቢነት እንደ አዲስ ተደራጅቶ የተቋቋመ ሲሆን ብፁነታቸው በአማካሪ ቦርድ ሰብሳቢነት ክፍሉን በመምራት የጥናትና ምርምር ጉባኤያት እንዲዘጋጁ መመሪያ ሰጥተው በጥናት መጽሄት ማስጀመሪያ መርሃ ግብሩ ላይ በይፋ መክፈታቸው ይታወሳል በዚህም መሰረት በዩኒቨርስቲው ጥናትና ምርምር ክፍል አዘጋጅነት ምስጢራዊ ነገረ መለኮት ከኦርቶዶክሳዊ መንፈሳዊነት አንጻር በሚል የዩኒቨርሲቲው የአካዳሚክ ምክትል ፕሬዝዳንት ፕሮፌሰር አባ ገብርኤል ግርማ ጥናቱን አቅርበዋል የጥናትና ምርምር መርሃ ግብሩ በተደጋጋሚ እንደሚዘጋጅም የጥናትና ምርምር ክፍል ኃላፊው መምህር ግርማ ባቱ ገልጸዋል ሲል የቅዱስ ስላሴ ዩኒቨርሲቲ የህዝብ ግንኙነት አስታውቋል የሃዲያና ስልጥ የሀገረ ስብከት በእቅድ ላይ የተመሠረተ አገልግሎት እየሰጠ መሆኑን ለማጥናት በስሩ የሚገኙ ወረዳ ቤተ ክህነቶቹን ጎበኘ በኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን የሃዲያና ስልጥ የሀገረ ስብከት ዋና ስራ አስኪያጅ መላከ ህይወት ቀሲስ ንጉሴ ባወቀ በሀገረ ስብከታቸው የሚገኙ ወረዳ ቤተ ክህነቶች መንፈሳዊ ስራቸውን በምን አይነት ሁኔታ እያካሄዱና ህዝበ ክርስቲያኑን እያገለገሉ እንደሚገኙ ጎብኝተዋል ዋና ስራ አስኪያጁ በጉብኝታቸው እንደተናገሩትም ሀገረ ስብከቱ በእቅድ ላይ የተመሠረተና ዘመኑ ን የዋጀ አገልግሎት ለቅድስት ቤተ ክርስቲያንና ለምእመኖቿ እየሰጡ መሆናቸውን ለማወቅ የተዘጋጀ የስራ እንቅስቃሴ መሆኑንም ገልጸዋል የሀዲያና ስልጥ ሀገረ ስብከት የትምህርትና ስልጠና ክፍል ኃላፊ የሆኑት መምህር ሞላ አለሙ ሀገረ ስብከታችን ሁሉንም ወረዳ ቤተክነቶች በመዳሰስና ያሉብንን ችግሮች በማጥናት በጥናት ላይ የተመሰረተ የመፍትሄ ሀሳብ ለማስቀመጥ እንዲህ አይነት ቅኝቶች በሁሉም ወረዳ ቤተ ክህነቶች ተጠናክረው ይቀጥላሉ ብለዋል መረጃው የብህንሳ ሚዲያ ነው ለዕለቱ ያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበረ ሰላም እግዚአብሔር ከሁላችን ጋር ይሁን ይቆየን